사랑은 사드스 마비 길만 미디어 제작할 때 가르쳐 사드스 አጠብ አንዱን በፈታ ጊዜ አየው። ከአራቱ ምሶች አንዱ ነጎድጓድ በሚመስል ድምጽ መተአይ ሲል ሰማው። አየሁም እነሆም አምባ ላይ ፍረስ ወጣ። በርሱም ላይ ተቀመጠው ቀስት ነበረው። አክሊልም ተሰጠው። ድልም እየነሳ ወጣ ድል ለመንሳት። ሁለተኛውንም ማህተም በፈታ ጊዜ ሁለተኛው እንስሳ መጥተአይ ሲል ሰማው። ሌላም ዳማ ፍረስ ወጣ። በሱም ላይ ለተቀመጠው ሰላምን ከመድር ይወስድ ዘንድ ሰዎችንም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። ታላቅም ሰይፍ ተሰጠው። ሶስተኛውንም ማህተም በፈታ ጊዜ ሶስተኛው እንስሳ መጥተአይ ሲል ሰማው። አየሁም እነሆም ጉራቻ ፍረስ ወጣ። በርሱ ላይ ተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምጽ አንድ እርቦ ስንዴ በዲናር ሶስት እርቦ ገብስም በዲናር ዘይትና ወይንም አትጉዳ ሲል ሰማው። አራተኛው ማህተም በተፈታ ጊዜ የአራተኛው እንስሳ ድምጽ መጥተአይ ሲል ሰማው። አየሁም እነሆም ሐመር ፍረስ ወጣ። በርሱም ላይ የተቀመጠው ስሙ ሞት ነበር። ሲኦልም ተከተለው። በሰይፍና አብርሃምም በቦትም በመድርም አራዊት ይገደሉ ዘንድ ከመድር በአራተኛው እጅ ላይ ስልጣን ተሰጣቸው። ሰላም ሰላም ሰላም። ጤና ፍቅር ክብር ለእናንተ ይሁን። በጣም ነው የምወዳችሁ። አብዝቼ ማከብራችሁ ሳድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሳድስ ሲሚሊያ ዝግጅታችን ላይ ነው። ሳድስ በጠቅላላው ቀጥ ስነ ምግባር እንዲሁም መንፈሳዊ ህይወት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን ላይ በጣም ጠቃሚ ነገር ነው ማካፍላችሁ ውድ ቤተሰቦች። ይሄ በጣም መሰረታዊ ይሄን ጊዜ የምንዋጅበት ዕውቀት ነው። በዮሐንስ ራእይ መጽሐፍ ላይ የተነገረ ትንቢት አለ ስለ ዘመን ፍጻሜ። ዮሐንስ ራእይ እንደምታውቁ ስለ ዘመን ፍጻሜ የተነገረ ነው። በዛ ምዕራፍ 6 ላይ የተቀመጡ አራት ፈረሶች አሉ። እነዚህን ፈረሶች መሰረት ያደረገውን ዮሐንስ ራእይ የተናገረው ነገር ነግራችሁና ከዛ ላይ አሁን ላይ በዚህ አሁን ባለንበት ዘመን ያ ትንቢት እንደደረሰ አሁን እየተከናወነ እንዳለ የሚያሳየው መረጃ በደንብ አርግ ያሳያችኋለሁ። ይሄን መረጃ እንዳያመልጣችሁ ጠይቃችኋለሁ። ከዛ አስቀድሜ ግን መጠቁማችሁ ነገር ቢኖር ከዚህ ቪዲዮ አስቀድሜ የሰራሁት ቪዲዮ አለ ስለ ሮፍናን የሰራሁትና አሁን ውድ ቤተሰቦች ይሄንን እናንተ ምስክር እንድትሆኑ ፈልጋለሁ። ኦሬዲ ያን ቪዲዮ ተመልክቶ ታወርዳለ አውርድ የሚል ማስፈራሪያ እየደረሰ ነው። በጣም ዛሬም ቴክስት ያረጉ ነበር ሲደውሉ ነበር። ስለዚህ ይሄንን እናንተ እንድትረዱት ምስክር እንድትሆኑ ብዬ ነው። ማለትም ይሄን ነገር አብይ ተናግሯል እንድትሉ ማለት ነውና ማስፈራሪያ አለ፣ ዛቻ አለ። እኔ በጣም ነው የሚገርመኝ እዚች ሀገር ላይ ልጆችን በሚያጨቀዩ ፕሮጀክቶች እንደፈለጉ እነሱ ሲሰሩ ሚናገራቸው የለም። መንግስታዊ አካል አይናገራቸውም፣ የሃይማኖት ተቋማት አይናገሯቸውም። እንደኛ ያሉ ደግሞ እኔ ብቻ አይደለም ባይዘው በጣም ብዙ ነን እዚህ ዙሪያ ላይ የምንሰራ አንድ መምህር ደረጀ ዘወይንዬ፣ አብይ ልማኔ፣ እነ ወርቃ ፈራው፣ እነ ሸዋ ፈራው፣ ዴይ 7 ቻናል፣ ሌሎች ብዙ ባለሙያዎች አሉ፣ እነ ዶክተር መስከረም ለቺሳ ምን ልትቀስላችሁ፣ በጣም ብዙ ሰዎች አሉ። ኢትዮጵያ በጣም ባለውለታ የሆኑ በዚህ ዙሪያ ላይ በጣም ጠንካራ ሆነን እየሰራን ያለን ሰዎች እና ጥቂት ሰው ብቻ እንዴት ይታገላል? የሚገርመው እዚህም ላይ ደግሞ ማስፈራሪያዎች አሉ፣ ዛቻዎች አሉ። ግን እምነግራችሁ ስደውሉ ዋንኛው ማላነሳበት ዋንኛው ምክንያት እነ ሙሌቢ በደንብ ስሙ ማልና ማላርግበት ዋንኛው ምክንያት ስሜታዊ ስለምትሆኑ ነው። እና ከስሜት ነፃ ሆኖ መነጋገር ይቻላል። ቪዲዮውን አውርድ ነው ያላችሁ፣ ቪዲዮውን አላወርደውም። ነገር ግን ላረግ የምችለው ብቻኛው ነገር እኛ ሐሳብ አለን፣ ተቃውሞ አለን። ሮፍናን እየመጣበት ያለው እንደ ሶስተኛው አይኖች ልጆችን ሊያጠፉ የሚችሉ አሳስቦች አሉ። እነዚህ አሳስቦች መቃወም መብት አለን። ልታስፈራሩን አይገባም። የመቃወም መብት አለን። ሚሊየኑ ሰዎች አሉ ከኛ ጀርባ በዚህ ዙሪያ ላይ የሚታገሉ አብሮን የሚሰሩ ሚሊየን ሰዎች አሉ። እና የሚሊየን ሰዎችን ሐሳብ ነው እኔ ወክዬ እዚህ ጋር ማወራው።
እንደፈለጋችሁ እንድትጨመራለቁበት እንደፈለጋችሁ ኢንዱስትሪው ላይ እንድትሆኑ አይፈቀድም። መስራት ይቻላል። ዘፋኞች በጣም ብዙ አሉ። ማንንም እኛ አንነካም። ማንነካበት ምክንያት ማህበረሰቡን ስለማይነኩት ማህበረሰቡን ስለማያበላሹት ልጆችን ለምደው የሚያበላሹት ፎት ከያዛችሁ በኋላ እንደገና እኛ ሐሳባችሁን ስንቃወም ለማስፈራራት ለመዛት ለመደስኮር በጣም ብዙ ነው የምትፈልጉትና ይሄንን አፕሮች ቀይሩት። አያስኬድም። ይሄ የሐሳብ ዘመን ነው። እናንተ ይዛችሁ የመጣችሁን ሐሳብ እኛ መቃወም እንችላለን። ስለዚህ ማስፈራራቷን ተዋት። የሮፍናን ግሩፕ እዛ ዙሪያ ላይ ያሉት ልጆች ሮፍናን አድምጠኝ፣ ማስፈራራቱን አስቆሙ፣ አቁሙ። አይጠቅምም። ምክንያቱም እኔ ዲፋሜሽን አልፈጸምኩም። የማንንም ስም ማጥፋት ማንንም ስም አላጠፋውም። ሐሳብን የሞገትኩት ይሄ አስተሳሰብ ልጆችን ይገልብናል፣ የኢትዮጵያ ጄኔሬሽን ቀጣዩን ጄኔሬሽን ያጠፋዋል አስተሳሰቡ ብለን የሞገት ነው። ሐሳባችሁን ከሞገትን ሐሳብ ይዛችሁ ቅረቡ። በማስፈራራት በዛቻ አይሆንም። ስለዚህ ለእናንተም አይሆንም፣ ሮፍናን ላንተም እንትን አይሆንም፣ ሬፑቴሽንም አይሆንህም። እንደዚህ አይነት አፕሮች ለልጆች ብትነግራቸው ላንተም ይሄን ነገር ባታረገው ጥሩ ነው። ስለዚህ ዋንኛው ነገር ነው የምናገረው፣ በፍጹም የማንንም ጉዳይ አልተናገርኩም። ማንንም ጋር እኔ በግል ጉዳይ የለኝም። ሲጀመር እኔ ሌላ ዓለም ላይ ነኝ። ሌላ እግዚአብሔርን የሚያክል ትልቅ አምላክ እየወደድኩት እሱን እያመለክኩት ለሱ ህይወቴን በቃ ሰጥቼው እያገለገልኩት የምድር ጉዳይ ምን ያስደስተኛል ብለ ነው። በጣም ብዙ ነገር በምድር ላይ አይተናል እና ምንም የሚያስደስተኝ ነገር የለም። እግዚአብሔር ግን ኢትዮጵያ ላይ ሐሳብ ስላለው የእግዚአብሔርን ሐሳብ ግን ለኢትዮጵያ እናገለግላለን። ይሄ ማለት ነው የዘመኑ ፍጻሜ ላይ ነው ያለነው። በጣም አደገኛ ዘመን ነው። ትውልድን እናነቃለን፣ እንሰራለን እና ያን ሰርቼ ለመሰዋት ነው የምፈልገው። አቃለው ምዋጋው የሉሲፈር መንፈስ እንደሆነ ያ ቀንዳም የወደቀ አጋንንት የተጣለ በየኔ ጌታ እግዚአብሔር የረገመው የጣለው ሰይጣን ነው። ያለውን አፕሮች ተጠቅሞ ሰዎችን ጭንቅላት የሚጠርግበት የሚያበላሽበትን መንገድ እኛ ደግሞ እየነቃቀስን እያወጣን እሱን አስተሳሰብ እናጠርጋለን። ያ አስተሳሰብ የሚያመጣ ማናቸውንም ሰዎች ፋይት እናደርጋለን። እኔ ጠቅላይ ሚኒስትሩንም እኮ ተናግሬያለሁ። እንኳን አይደለም አንተን፣ ማንንም እኔ መፈራው የለኝም። በነገር ላይ ማንንም መፈራው እንዳለኝ የሰራዊት ጌታ እግዚአብሔር ይባላል ቅዱስ ሥላሴ፣ እሱን ፈራዋለሁ። ማንንም ሌላ መፈራው የለኝም። ህይወቴን የስ አደጋ ላይ አርጌ እንደምሰራ አውቃለሁ። ምክንያቱም እዚህ ሀገር ላይ እንደፈለጉ መጨመላለቅ ፈልገው ነበር። በእጽ ልጆችን እንደፈለጉ ማጥመቅ፣ እንደፈለጉ መስራት፣ እንደፈለጉ ማረግ ፈልገው ነበር። ግን አይቻልም። ያ አይቻልም፣ በፍጹም አይቻልም። ምክንያቱም እቺ ሀገር የእግዚአብሔር ኮቨናንት አለባት፣ ኪዳን አለባት። በሺ ዘመናት አባቶቻችን ኪዳን ገብተውላታል ኢትዮጵያ። ስለዚህ ያንን ነገር በፍጹም አሳልፈን አንሰጥም። አሁንም ደስ ብሎ ነው የምሰራው። ፍርሃት የሚባል ለሰላሳ ሰከንድ ማስበው ኃይል የለኝም። ምክንያቱም እምነት የሚባል እግዚአብሔር የሚባል ዙሪያን የከበበኝ አምላክ ስላለ። ስለዚህ የእናንተን ማስፈራራት ወደ ጎን አስቀምጡት። እኔ የሚጠብቀኝ አይተኛም፣ አያንቀላፋም። በእኔ ዙሪያ ላይ እግዚአብሔር ልኳቸው የሚጠብቁኝ መላእክቶች በፍጹም የሚተኙ የሚያንቀላፉ አይደሉም። እግዚአብሔር የኔ ጠባቂ ነው። ስለዚህ ማንም ቀስቅሶባችሁ አይደለም፣ እግዚአብሔር ነው ለኢትዮጵያ የቤት ስራ የሰጣቸው ሰዎች አሉ። እዚህ ሀገር ላይ መንግስት የኔ ቤት ስራ ባይሰራ፣ ሃይማኖት ተቋማት የኔ ቤት ስራ ባይሰሩ፣ መዋጋት የነበረባቸው ሃይማኖት ተቋማት ናቸው። የሙዚቃ ኮንሰርት የስድስት ዓመት ጭንቅላትን ህጻን ልጅ ለመወዘና ለማጥፋት 16 12 15 ዓመት አትሊስት እድሜ ከዚህ በታች በዚህ ኮንሰርት ላይ አይፈቀድም ብላችሁ እንኳን መናገር ነበረባችሁ። ስንት ነገር እየተደረገ እኛ ዝም እንድንል፣ እናንተ እንደፈለጋችሁ ተጨመራለቁበት፣ እንደፈለጋችሁ ትውልዱ ላይ እንደፈለጋችሁ አስተሳሰባችሁን ጫኑበት፣ እኛ ጸጥ እንበል፣ አንድ ሰው እንዳትናገር። አይሰራም እሱ። እኔ አብይ ይልማ ደምሴ ወልደ ሰማያት እባላለሁ። አባቴም ሲያሳድገኝ ሞት እንዳልፈራ አድርጎ ነው ያሳደገኝ። እንደገናም ደግሞ አሁንም የሰማዩ አባት እግዚአብሔር ደግሞ ሞትን ድል ያደረገ እሱ ነው የኔ አምላክና ጌታ። ስለዚህ መፈራው የለኝም ለማለት ያክል በደንብ አስረግጬ ልነግረ ነው። ግን ከምታረጉት ነገር ማድረግ ከፈልጋችሁት ነገር በፊት ሚሊየን ጊዜ ብታስቡበት ጥሩ ነው። አብይ ይልማን አታክ ለማድረግ ማድረግ ያስባችሁትን ነገር ሚሊየን ጊዜ ብታስቡበት ጥሩ ነው። ነሙሌቢ እነሮፍናን ሊስን እግዚአብሔር መስክሬ ነው። ሚሊየን ጊዜ አስቡ። ይሄን ነገር በደንብ ማስረገጥ ፈልጋለሁ። ያ ነው ውድ ቤተሰቦቼ፣ ወደ ጉዳይ ልግባ።
በጣም መሰረታዊ ነው። የዘመን ፍጻሜ ላይ ያለ በዮሐንስ ራእይ ላይ የተቀመጡ አራት ፈረሶች አሉ። እነዚህ ፈረሶች ምንድናቸው የሚሉትን በደንብ አርግ ያሳያቸዋል። አሁን የዘመን ፍጻሜ ላይ ነን ያለነው። እነዚህ ነገሮች ደግሞ ቀርበዋል እየሆኑ እየተመለከተን ያለነው። ስለዚህ ይሄ አሁን እየተከናወነ ያለው በተለይ ዮሐንስ ብራኤል ላይ ተናገረው አራቱ ፈረሶች ምንድናቸው የሚለውን ነገር በትክክል አሳያችሁ። አብራችሁ እንድትቆዩ በድጋሚ ባክብሮት ጋብዛችኋለሁ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሳድስ ሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። እንግዲህ ክብራትና ክብራን ቢሰቦቼ ቀጥዬላችኋለሁ። አሁንም ያላችሁ በሳድስ ሚዲያ ዝግጅት ነው። ይሄን ፕሮግራም ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ፣ ለብሰዎች አካፍሉልን። እሱም ብቻ አይደለም፣ ሳድስ ሬዲዮ የሚል ቻናል አለ። እዛ ላይም ገብታችሁ ሐሳባችሁን ልትገልጹልኝ ጠይቃችኋለሁ። ዮሐንስ በራእይ የተናገረው ይሄ እንትን ያለው ትንቢታዊ ሐሳብ ያለው ዮሐንስ ራእይ ምዕራፍ 6 ላይ ነው። እንዲህ ይላል፣ በጉም ከሰባቱ ማህተብ አንዱን በፈታ ጊዜ አየሁ። ከአራቱ ምሰሶች አንዱ ነጎድጓድ በሚመስል ድምጽ መተህ እይ ሲል ሰማሁ። አየሁም፣ እነሆም አምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት። ሁለተኛውንም ማህተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችንም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው። ሶስተኛውንም ማህተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ፈረስ ወጣ፣ በእርሱ ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምጽ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይትና ወይንንም አትጉዳ ሲል ሰማሁ። አራተኛውም ማህተም በተፈታ ጊዜ የአራተኛው እንስሳ ድምጽ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ፣ ሲኦልም ተከተለው። በሰይፍና በረሃብም በሞትም በምድርም አራዊት ይገደሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው እያለ ይቀጥላል። እንግዲህ ይህንን ኃይለ ቃል በትክክል የምትመለከቱት በዮሐንስ ራእይ ምዕራፍ 6 ላይ ነው። ስለዚህ እያልኳቸው ያለሁት ይህ እነዚህ አራቱ ፈረሶች አንደኛ ምንድን ናቸው? የዘመን ፍጻሜ ፈረሶች የሚባሉት ናቸው። አቡ ቀለምሰሳዊ ፈረሶች የሚባሉ ናቸው። አንደኛ ምንድን ናቸው የሚለውን ከነገርኳችሁ በኋላ አሁን ከነዚህ ከአራቱ ፈረሶች በተለይ ዋነኛው በዚህ አሁን ባለንበት ጊዜ በከፍተኛ ሁኔታ ተጽዕኖ እየፈጠረ ምዕራባውያንንም ኢትዮጵያንም ሌሎች ላይም እንደዚህ ሀፕን እያደረገ ያለ በትንቢት የተነገረ ነገር እየሆነ እየተከናወነ ያለ ነገር ነው። ስለዚህ እነዚህ አራቱ ነገሮች ምንድን ናቸው የሚለውን ነገር በትክክል መጀመሪያ ላይ አስረዳችኋለሁ ማለት ነው። እንግዲህ እነዚህ አራቱ የዘመን ፍጻሜ ፈረሶች የሚባሉት የተቀመጡት ቀደም ብሎ በዮሐንስ ራእይ ዛው መጽሐፍ ላይ እንደተቀመጠ እንዳያችሁት በጉም ከሰባቱን ማህተሞች ሲፈቱ ያሳያል። እና እነዚህ ሰባቱ ማህተሞችን ተመልክቶ የተለያዩ አዋልድ መጽሐፍቶች፣ ቅዱሳን መጽሐፍቶች፣ እንደገና ደግሞ በዘመን ፍጻሜ አቡ ቀለምሰሳዊ ትንቢትን በመተርጎም ትልቅ ስራ የሚሰሩ በርካታ ዓለም አቀፍ ዶክመንቶች እንደገና ሁሉንም ባይዘይ ለዚህ ብዙ ሁሉንም ነው ያነበብኩላችሁ። በተለይም በግሪክ ኦርቶዶክስ ቤተክርስቲያን የተቀመጠ አንድ ዶክመንት አለ፣ ስለ ዘመን ፍጻሜ ትንታኔ ዮሐንስ ራእይን በመተርጎም የተቀመጠ እሱን አንብቤላችኋለሁ። ሌላኛው ደግሞ በሩሲያ ኦርቶዶክስ ቤተክርስቲያን የተቀመጠ ዶክመንት አለ። ከኢትዮጵያ ከኛ ቤተክርስቲያን ከዚህ ከኢትዮጵያ ቤተክርስቲያንም የተቀመጡ ዶክመንቶችን እንደገና ደግሞ ከወንጌላውያን አማኞች ከፕሮቴስታንት አብያተ እምነቶችም እንደገና በዚህ ዙሪያ ላይ በመጨረሻ ዘመን የዮሐንስ ራእይ ትንቢት ላይ የተነገሩ ትንቢታዊ ትንታኔዎች አሉና እነዚህ መጽሐፍቶች በማጣቀስና በማንበብ ከሁሉም የተውጣጣ በጣም አንድ አይነት ተመሳሳይ ናቸው። ኦልሞስት ሁሉም ተመሳሳይ ትርጓም የሚሰጡት እና ያም መሰረት አድርጌ ነው ለእናንተ ይህን ሀሳብ ባቀርብላችሁና እነዚህ አሁን ከአራቱ እንግዲህ የመጀመሪያው ነገር ማህተም መፍታት የሚባለው ነገር ነው።
ማህተቡን መፍታት የሚባለው እንግዲህ በማህተብ ተዘክተው የነበሩ ሲክሪቶች አሉ። እነዚህ ሲክሪትስ አዳም ከገነት በሚባረርበት ሰዓት መጀመሪያ በገነት እንዲኖር ምስጢሩን እግዚአብሔር ከፍቶለት ገልጦለት ለአዳምም ለሔዋንም ብዙ ምስጢራትን ነግሯቸዋል። ኒርዲ ወደ 7 አመታት እና አዳም በእኛ አቆጣጥር 7 አመታት ያክል አዳምና ሔዋን በገነት ኖረዋል። ስለዚህ እነዚህን 7 አመታት ያክል ኖረዋል አዳም። በዛ በገነት ሱ ቢኖርበት ሰዓት ግን ለአዳም የተገቡ የነበሩት ምስጢራት አሉ። እነዛም ደግሞ ግልጽ ሆነው የተቀመጡለት ነው። ነገር ግን አዳም ከገነት ከተባረረ በኋላ እነዛ ማህተሙ ተዘግተዋል፣ ተቆልፈውበታል። ኦሬዲ ዶክመንቶቹ ሲልድ ሆነው የመጨረሻው ዘመን ላይ እንዲከፈቱና እንዲገለጡና ምንነታቸው እንዲታወቅ በሚል በማህተብ የተዘጉ በጣም በርካታ ምስጢራት አሉ። ስለዚህ 7ቱ ማህተቦች በጉም የሚለው ጌታችን ኢየሱስ ክርስቶስን ነው ኦሬዲ እንደከፈተ 7ቱ ማህተቦች እንደተረተረ ይናገርና የመጀመሪያው ከ7ቱ ማህተቦች አንደኛው ሲከፈት ነጩ ፈረስ ነው የሚያሳየው። እንግዲህ ነጩ ፈረስ የሚለው አምባ ፈረስ ላይ ወይም ደግሞ አምባ ላይ ፈረስ በሚባል የሚታወቅ ነው። እንደውም የምርትነሽ መዝሙር ይመስለኛል አምባ ላይ ፈረስ የሚል መዝሙር አለና ልክ ይሄንን ስታዩት ይሄ ነጩ ፈረስ የሚለው ለሁለት ነገር ሪፕሬዘንት ያደርጋል። አንደኛው ምንድነው እንግዲህ በፈረሱ ላይ ቀስትም ነበረው ይላል፣ አክሊልም ተሰጠው ይላል። ስለዚህ ይሄንን ቀስትን እንደገና አክሊልን በደንብ ስታዩት ሁለቱም በመልካሙም መልካም ባልሆነውም ነጩ ፈረስ ሪፕሬዘንት ያደርጋል። የመጀመሪያዎቹ የነጩ መልካምነቱ ወይም ቅዱሱ የዚህ ነጭ ፈረስ ባህሪ የጌታችን ኢየሱስ ክርስቶስን መንግስት ነው የሚያሳየው። ጌታችን ኢየሱስ ክርስቶስ በመስቀል ከሞተ በኋላ ዲያብሎስን በጦር ወግቶታል፣ ወርዲ መንግስቱን ወግቶበታል። እንደገና ደግሞ አክሊልም ደግሞ የሊቀ ካህንነት አክሊልም በጌታችን በኢየሱስ ክርስቶስ በራሱ አምላካችን ነው፣ እሱ ራሱ እግዚአብሔር ነው፣ እንደገና እሱ ራሱ አዳኝ ነውና የሱን ያን አክሊል እሱ እንደወሰደ እንደያዘ ይታወቃል ማለት ነው። ግን በመጨረሻዎቹ ዘመናት ላይ ጸረ ክርስቶሳዊ መንፈስ ደግሞ እንደሚቀሰቀስ ይሄው ትንታኔ በደንብ ያሳያል። ስለዚህ ጸረ ክርስቶሳዊ መንፈስ ክርስቶስን መስሎ ነው የሚመጣው። እንደ ክርስቶስ ያዘው ቀስት አለ። የክርስቶስ ቀስት ዲያብሎስንና መንግስቱን የወጋበት ነው። በሽታን ያጠፋበት፣ ሞትን ያጠፋበት፣ ርዛትን ያጠፋበት፣ ጭንቀትን፣ ፍርሃትን ያጠፋበት፣ ዲያብሎስ ይዟቸው የነበሩትን ፕሮጀክቶች በጠቅላላ ያፈረሰበት ነው ያ የክርስቶስ ቀስት። ወይም ደግሞ የወጋበት መውጊያውን ይለዋል እሱን። ያው መውጊያውን የያዘበት ያንን መንፈሱን የወጋበት ነው። ነገር ግን ይሄኛው ደግሞ ጸረ ክርስቶሳዊ መንፈስ ደግሞ መጨረሻው ዘመን አሁን ሐሰተኛው መሲህ ሲገለጥ ደግሞ ይዞት የሚመጣው ኦልሬዲ ሐሰተኛው መሲህ ስላልተገለጠ ነው፣ ግን መንፈሱ ተገልጧል። ኦልሬዲ በመንፈሱ አሁን እየሰራ ነው። ልጆችን በኃጢአት ሰዶ በምን በበሽታ በምን የሚያውቀው መንፈሱ ነው። ስለዚህ ኦልሬዲ በተገለጠበት ሰዓት የሐሰተኛው መሲህ ደግሞ እሱም ቀስትም እንደገና አክሊልም ደግሞ የሚባለው የሲኦልን አክሊል በኢየሩሳሌም ላይ የሰሎሞን ቤተ መቅደስ ለሶስተኛ ጊዜ አሰርቶ በዛ ላይ ለሶስት አመት ተኩል ይነግሳል ማለት ነው። ስለዚህ ዓለምን የዛን ጊዜ በአንድ አይን ጠቅሎ ለመግዛት ነው 1A የሚባለው ማለት ነውና ይሄንን መሰረት ተደርጎ እዛ ጋር የተቀመጠ ነገር አለ። ስለዚህ በዛ ከአክሊል የሚለው እሱን ነው። ኦሬዲ አጭበርብሮ የሚይዘው አክሊል ነው። ሁለተኛው ደግሞ ቀስት ነው እና እዚህ ጋር የተቀመጠው ያ ቀስት ደግሞ በጣም ወሳኝ ነገር ነው። ባይዘዌ ቀስቱ በጣም በርካታ በቀስቱ ወግቶ የሚመርዛቸው ነገሮች ነው የመጽሐፍ ቅዱስ ክፍል በደንብ አድርጎ የሚያሳየው። ለዚህም ለምሳሌ እንደ ጀርሞች፣ ቫይረሶች፣ ካንሰር፣ ሰዎችን በበሽታ መውጋት ማለት ነው እና ኦልሬዲ አታክድ ይሆናሉ ሰዎች። አሁን የምታዩት በዘመኑ ፍጻሜ ላይ የምታዩት በሽታው፣ ቫይረሱ፣ ወረርሽኙ ምኑ በጠቅላላ የዚህ አጋንንታዊ መንፈስ ኦልሬዲ የጸረ ክርስቶሳዊ መንፈስ በመገለጡ ከመገለጡ አስቀድሞ መንፈሱ ግን ምድሪቱን እያጥለቀለቀ ስላለ አሁን በዚህ የተነሳ የሚመጣውን ነገር ነው የምታየው። ስለዚህ እንደ ኮቪድ አይነቱን በጠቅላላ እዚህ ውስጥ የሚካተት ይሆናል ማለት ነው። ስለዚህ ድራጉን ብታዩት እጽ ይወስዳሉ፣ ልክ በመርፌ ሰዎች እጽ ይወስዳሉ። መጠጡ ራሱ ጉበትን የሚያበላሽ ሳምባን የሚያጠቃ ልክ የሚወጋ ነው። እንደገና ደግሞ ካንሰሩ ምሩ ስታዩት ለዚህ የሚሆን ነው ማለት ነው። ስለዚህ የመጀመሪያው ነጩ ፈረስ ብሎ ነጩ ፈረስ ሲገለጥ አየሁ የሚለው እኚህን ሁሉ ፕሮጀክቶችን ይዞ የሚመጣበት ጊዜ ይመጣል ማለት ነው። ስለዚህ ማህተሙ ማለት ምስጢሩ ሲፈታ መጨረሻው ላይ ምስጢሩ ሲገለጥ የመጨረሻው ዘመን ላይ የዚህ ጸረ ክርስቶሳዊ መንፈስ ይዞት የሚመጣውን ፕሮጀክቶች የሚያሳይ ይሆናል ማለት ነው። ወደ ሁለተኛው ፈረስ ደግሞ ልሰዳችሁ። አሁን ወሳኙ
በተለይ አሁን ባለንበት ጊዜ ላይ ይሄ እየተፈጸመ ያለበት ነገር የሚያሳየው አንዱ እሱ ስለሆነም ጭምር ነውና እንዴት የሚለው ነገር ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ ሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ተከብራለች። ክብራትና ክብራን ቤተሰቦቼ ቀጥየላችኋለሁ። አሁንም ያላችሁ በሳድስ ሚዲያ ዝግጅታችን ላይ ነው። ሳድስ በጠቅላላው ቀጥ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ዘት ያለው የሚዲያ ዝግጅት ነው። በዚህ ዘመን ላይ አደገኛ የተባሉ ምስጢራት ሁሉ ያጋለጥን የዚህን ዘመን ፍጻሜ መሆኑን ሰዎች በደንብ አድርጋችሁ አምሯችሁ እንዲዘጋጅ በማድረግ ደረጃ የምንሰራበት በጣም ድንቅ የሆነ የሚዲያ ዝግጅት ነው። እንግዲህ ሁለተኛው ፈረስ በሚል በዚሁ ላይ የተቀመጠው የቀዩ ፈረስ ጋላብ የሚባለው ነው። ይሄ እንግዲህ ቀይዳማም በሚል መቀመጥ ይችላል። ይሄ የቀዩ ፈረስ የሚወክለው እንግዲህ ቀይ የሚመስለው እንደምታልኩ ቀይ ደምን ይመለከታል። ስለዚህ በመጨረሻዎቹ ዘመናት አሁን ባለንበት ዘመን በተለይ ከአንደኛው ዓለም ጦርነት በኋላ ደም ምድሪቱን ያጠበበትን ምስጢር ነው ይሄ በደንብ ያሳያችሁ። ስለዚህ ይሄ ቀዩን ፈረስ ይዞ የሚመጣው እንግዲህ ፈረስ እዚህ ጋር ሪፕሬዘንት የሚያደርገው ጋላቢነትን ነው። ሲጋልብ ኃይል አለው እንደምታውቁት እና በኃይልና በቁጣ የሚገለጡ መንፈሶች ናቸው። እነዚህ መንፈሶች እንግዲህ ነጭ ፈረስ ቀድም እንዳልኳችሁ ነጭ መስሎ ነው የሚመጣው፣ ሰላምን የያዘ መስሎ ነው የሚመጣው። ሰላምን ለምድር ይዤ ያለው ብሎ የሚያደርገው ነገር አደገኛ ነገር ነው። ስለዚህ ኦልሬዲ ለምሳሌ አሁን የኃጢአት ሰዶም መብታቸው ይከበር ብለው ሲመጡ መብት ይመስላል፣ ሰላም ይመስላል፣ ነገር ግን አይደለም። ዋነኛው ነገር በካንሰር ልጆች መፍጀት ነው። ስለዚህ የነጩ ፈረስ ፕሮፖዛል ያ ነው ማለት ነው። ምስጢሩ ያ ነው፣ ሲፈታ ያ ነው። ስለዚህ ያንን እንዳደረገ ሁሉ ቀዩ የባለ ቀዩ ፈረስ ጋላቢ ደግሞ ሲመጣ መንፈስ ነው የሚገለጠው። አሁን በዚህ ዘመን ላይ ተገልጧል። የተገለጠው ይሄ መንፈስ ዋነኛው ስራ ጦርነትን ማቀጣጠል ነው። በአለም ላይ በመጨረሻዎቹ ዘመናት ላይ የጦርንም ወሬ ተሰማላችሁ። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል፣ እንደገና ደግሞ የሚሉ በጣም በርካታ ነገሮችን ታያላችሁ። ስለዚህ ሰዎች በብሔር ብሔረሰብ ይጋጫሉ፣ ይገዳደላሉ፣ መንግስት በመንግስት ላይ ማለት እንግዲህ። አሁን መንግስትና መንግስት፣ ህዝብና ህዝብ ማለት በፊት እንግዲህ መንግስቶች ብዙ አልነበሩም። የነበሩት ስርወ መንግስታት ነው የነበሩት። ነገር ግን ከ1800 በኋላ መንግስታት መቋቋም ጀመሩ። መንግስታት ስለተቋቋሙ አብዛኛው መንግስት ማለት ሶቨሬኒቲ ያላቸው ህግ ያላቸው ግዛት ያላቸው የተወሰነ ክልልና ድንበር ያላቸው መንግስታት መዋቅር የጀመሩት አሁን በእነዚህ 200 ዓመት ውስጥ ነው። ያ በመሆኑ የተነሳ እንግዲህ ኦልሬዲ የዚህ መንፈስ በመጨረሻዎቹ 300 ዓመታት የሚገለጥና የተገለጠ ነው ማለት ነው። ስለዚህ ይሄ የቀዩ ፈረስ ጋላብ የሚባለው ዋነኛው የተገለጠው መንፈስ ጦርነትን በዓለም ላይ ይዞ የሚመጣ ነው። ህዝብ በህዝብ ላይ የሚለው ደግሞ ብሔር በብሔር ላይ፣ ጎሳ በጎሳ ላይ የሚያነሳሳ ጎሳ ድሮ አልነበረም። ከ200 ዓመታት በፊት በጎሳ ሰዎች አይተዋወቁም። ከዚያ ወደዚህ ግን የመጣው አጀንዳ ብሔር በብሔር አንተ አማራ፣ አንተ ኦሮሞ፣ አንተ ፈረንሳዊ፣ አንተ ጀርመናዊ እየተባሉ መገዳደል የጀመረው በነዚህ ያን አንደኛው ሁለተኛው ዓለም ጦርነት ላይ ብዙ ነገር እስኪያሳየን ድረስ ያለው ያንን ጊዜ ያሳያቸዋል ማለት ነው። ስለዚህ ይሄን መሰረት አድርጋችሁ ታዩ። የቀዩ ፈረስ ጋላቢ ይዞት የመጣው ፕሮጀክት በዓለም ሁሉ ላይ ሰላምን ይወስዳል ይላል መጽሐፍ ቅዱስ ላይ። ሰላምን ይወስዳል ይላል። ስለዚህ የሰላም ሚኒስተር ይመስላል የሚያቋቁምላችሁ የተባበሩት መንግስታት ይላችኋል። ነገር ግን ያ አይደለም፣ ሰላምን ወስዶ ነው። ሰላምን ያመጣላችሁ ይላል፣ በፍጹም ሰላም አያመጣም። ስለዚህ ምን ከ1914 የአንደኛው ዓለም ጦርነት ወዲህ ያለውን ስታዩት በጣም ብዙ የዓለም ላይ ያለው ደም የመጨረሻዎቹ ዘመናት ምልክት እንደሆነ በደም ታያላችሁ። በእጁ የያዘው ጎራዴ ደግሞ አለ፣ በዚሁ ምዕራፍ ክፍል ላይ እንደተቀመጠው። ይሄ ደግሞ ሰዎች እርስ በርሳቸው እንዲገዳደሉ የሚያደርግ ጎራዴ ነው፣ የሞት ጎራዴ ነው። ለሰዎች የሚሰጣቸው ሰዎች እንዲተራረዱ እንዲገዳደሉ የሚያደርግበት ነው ማለት ነው። ስለዚህ ይሄኛው ቀዩን ፈረስ ወይም ቀዩ ፈረስ ጋላቢ በሚል የሚለው ይሄንን የሞት መንፈስ ጦርነትን በማወጅ አሁን ኢትዮጵያ ውስጥ የምታዩትን ጦርነት እርስ በርስ እንድንገዳደል በብሔር ብሔረሰብ እንድንተላለቅ በማድረግ የመጡትን ጦርነቶች ሲታዩ የዚህ ውጤት ነው ማለት ነው። መንፈሱ ስለተገለጠ ነው። ስለዚህ ኢትዮጵያ ውስጥ ያለውን ጦርነት የሁለት አካላት ጦርነት አድርጋችሁ አታስቡ። የመናፍስቶች ጦርነት ነው። መላእክቶች፣ ቅዱሳን መላእክቶች እና እነዛ ደግሞ የሞቱት አጋንንታዊ መላእክቶች ኢትዮጵያ ውስጥ የሚያደርጉት ውጊያ የሚወክሉት የሰው ልጆች ናቸው። እየተራረዱ ያሉት ኢትዮጵያውያን ናቸው። ያ እየተገዳደሉ ያሉት ኢትዮጵያውያን ናቸው። በእነሱ ላይ አድሮ ግን የሚሰራው መንፈስ ነው ጦርነቱ የሚቀሰቅሰው፣ ደም የሚቀሰቅሰው። ጦርነቱንም ጋሻውንም ይሄ መውጊያውንም የሚሰጠው ያ ነው ማለት ነው። ስለዚህ ይሄ ሁለተኛው የፈረስ ዝርያ ነው ማለት ነው የተገለጸው። ሶስተኛው ፈረስ በሚል ያስቀመጠው ጥቁር ወይም ጉራቻ የሚባለው ፈረስ ነው። አሁን ይሄን ነገር በደንብ ይዩት። አሁን ባለበት ሁኔታ ላይ አሁን ተገልጧል ያልኳችሁ በዚህ ፕሮግራም ርዕስ ላይ ያስቀመጥኩላችሁ ይሄ ነው። ለምንድን ነው አሁን ተገልጧል ያልኳችሁ? በደንብ ላሳያችሁ። ምክንያቱም በጣም የሚገርም የዚህ ዘመን ፍጻሜ ትንቢት ያው ሆኖ እየታየ ያለበት ትንቢት ይሄኛው፣ በተለይ በዋነኝነት ይሄ አሁን በምታዩት ጊዜ ላይ ዋነኛ ሆኖ
ተገልጦ ብዙ ሰዎች በዚህ መልኩ እየፈጁበት ያሉበት ነው። በነገራችን ላይ የዚህ አጠቃላይ ፕሮጀክት የእንደዚህ የነጩን ፍረስ የጥቀዩን ፍረስ የጥቁሩም ወይግራቻም ይባለው ፍረስ እንደገና ደግሞ ይሄ አመዳም የሆነው ፍረስ ጭምር ዋንኛው አላማቸው ዲፖፕሌሽን ነው፣ የህዝብን ቁጥር መቀነስ ነው። እና ሰዎች የሚሞቱበት የሞት ዝርያዎች ናቸው። እነዚህን የሞት ዝርያዎች ሪፕሬዘንት የሚያደርጉ መናፍስቶች ናቸው። ስለዚህ ይሄኛውስ የትኛው ነው የሚለውን ደግሞ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ ሚዲያ ዝግጅት እውቀት ታላቋን ታከብራለች። ክብራትና ክብራን ቤተሰቦቼ ቀጥየላችኋለሁ። አሁንም ያላችሁ በሳድስ ሚዲያ ዝግጅት ላይ ነው። ሳድስ በጠቅላላው ቀስ ስለ ምግባር ነው በመፈሳይነት ላይ ትኩረት ያደርጋል። ልቀጥልላችሁ። አሁን በጣም መሰረታዊ የሆነ ነገር ነው የምነግራችሁ። ይሄ በተለይ ሶስተኛው ፍረስ አሁን ስፔሻሊ አሁን በዚህ በ2020 ወዲህ በጣም ከፍተኛውን ተጽዕኖ ፈጥሯል። አሁን ግን በዚህ አመት በ2022 ግን በጣም ብዙ ነገር ያሳየን ይገልጻል። ስለዚህ ይሄ የሶስተኛው ፈረስ በትክክልም የዚህ ፈረስ ጋላብ የሚባለው መንፈስ አጋንንታዊ መንፈስ የተገለጠበት መንፈሱ የተገለጠበት ጊዜ መሆኑን ማሳያው ነው መነግራችሁ። በጣም መሰረታዊ ነገር ነው። እንግዲህ ያኛውም ወርዲ የቀዩ ፈረስም ሁሉም በአንድ ላይ የሚታጀቡ ናቸው። የቀዩ ፈረሱ ለምሳሌ በሩሲያም በዩክሬን ያለውን ጦርነት ስታዩ ዓለም ላይ ያሁን የደም ብዛቱ ስታዩ በጦርነት ምክንያት እየመጣ ያለውን በሶሪያ ጦርነት በኢራቅ ጦርነት ምናም ከ2000 አመት ወዲህ ሁሉም እንደዚህ አክቲቭ የሆኑ ሞቶች በጣም በስፋት የመጡበት የዚህ የሞት መልአክ መጨረሻው ዘመን የመገለጡ ነው ማለት ነው። ስለዚህ እኚህ ሁሉ መልአክቶች አጋንንቶች ዋነኛው ስራቸው ያ ጸረ ክርስቶሳዊ መንፈስ የአውሬው መንፈስ ተገልጦ ኢየሩሳሌም እስኪቆም ባለበት በአንድ ሰው ዓለም እስክትተዳደር ባለበት ጊዜ ለመሄድ ነው መንገዱን እየጠረጉለት ነው ያሉት። ስለዚህ ይሄ የፈረስ ወደ የጥቁር ወይም ጉራቻ ፈረስ የሚለውን ደግሞ መጽሐፍ ቅዱስ ያስቀምጠው ይሄ በግልጽ አድርጎ እዛ ላይ የሚያስቀምጠው ሀሳቡን ላሳያችሁ። እንዲህ ነው የሚለው። ይሄ ማለት ኦልሬዲ ሶስተኛው ፈረስ ነው። ሶስተኛውን ማህተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ያዘ ነው የሚለው። በጣም የሚገርመው በእሱ ላይ የተቀመጠው በእጁ ሚዛን ያዘ ይላቸዋል። ልብ በሉ። በአራቱም እንስሶች መካከል ድምጽ አንድ እርቦ ስንዴ በዲናር ሶስት እርቦ ገብስም በዲናር ዘይትና ወይንን አትጉዳ ሲል ሰማው ይላል። እና ይሄ ምን ማለት ነው የሚለው ነገር እዚህ ጋር በደንብ ያሳያቸዋል። እንግዲህ ይሄ ሶስተኛው ፈረስ እዛ ጋር እንደተቀመጠው በእጁ ላይ ሚዛን ይዟል ይላል። እንግዲህ ሚዛን ይዟል ማለት የዓለምን ፍትሐዊነት እንደያዘ አድርጎ የሚያስብ መንፈሳዊ አካል ነው ማለት ነው። ልብ በሉ። ከዛ ውጭ ደግሞ ዘይትንና ወይንን አትንካ ሲሰማው ይላል። እንደገና ደግሞ በአጠቃላይ በዚህ ዙሪያ ላይ ያሉ ነገሮችን ምንነታቸውን በትንበታ ያላችሁ የስንዴን ስም እዛ ላይ ይጠቅስላቸዋል። ይሄ ምንድን ነው የሚለው ነገር ስታዩት፣ ይሄ በመጽሐፍት አዋልድ መጽሐፍ ትርጓሜ ወይም ዮሐንስ ራእይ መጽሐፍ ትርጓሜ ላይ በደንብ ስታጠኑት ድርቅን፣ ረሃብን፣ ቸነፈርን እንደገና ደግሞ ተያይዘው የሚመጡ ለምሳሌ አሁን ይሄ ድርቅ ምንለው ድራውት ነው። ቸነፈር ረሃብ አለ፣ እንደገና ድርቀት አለ። ይሄ የመሬት ድርቀቱ ራሱ ማለት ነው። እንደገና አጠቃላይ ከዚህ ጋር የተያዙ ወረርሽኞች ሁሉ አሉበት ማለት ነው። እነዚህና የኑሮ ውድነት የኢኮኖሚ የገንዘብን መውደቁን ወረደ የገንዘብ ቫልዩ እየወደቀ እንደሚመጣ እንደገና ደግሞ አጠቃላይ ዓለም ላይ ያለው ነገር በጠቅላላ ለምሳሌ የምግብ እጥረት እንደሚከሰት የስንዴ ምርት ላይ ሌሎች ነገሮች ላይ ሁሉ ችግር እንደሚፈጠር ነው የሚነግራችሁ። ይሄ ትንቢት አሁን እየተፈጸመ ነው ያለው። በተለይ ስለ ቸነፈር ስታወሩ አሁን ምዕራባውያን ተመልክቷቸው አሁን ባለበት ሁኔታ ምዕራባውያን በ500 ዓመታት አይተውት የማያውቁት ድርቀትና ድራውት እያጠቃቸው ይገኛል። እሱ ብቻ አይደለም፣ መሬቶቻቸው ደርቀዋል፣ ወንዞቻቸው ደርቀዋል። መራመድ የሚችሉ አፈር መያዝ አፈር እንኳ እህል እያደረቀባቸው ነው ያለው። ለምሳሌ አሜሪካን ሀገር ስትሄዱ በአሜሪካ በተለይ በምስራቁ በምዕራቡ የአሜሪካ ክፍል አካባቢ ላይ በጣም ብዙ ገበሬዎች እህሎቻቸው ደርቀውባቸዋል። ከማክሲመም ተቆጣጥሮት የማይችሉት የሙቀት መጠን ምድር ላይ መጥተዋል። ይህን ነው እየነገራቸው ያለው። የመጨረሻ ዘመን መሆኑን እንድትነቁ እያላችሁ ነው። ንቁ። ልክ ይሄ ነገር እየተከሰተ ሲመጣ እንግዲህ አሁን አስቡት፣ ምዕራባውያን አይተውት የማያውቁት ነው ድርቀት ድራውት የሚባለው። አሁን ባለበት ሌቭል አይተውት አያውቁም። ምክንያቱም እነሱ ጋር በረዶ ነው፣ ቅዝቃዜ ነው፣ እርጥበት ነው። በታሪካቸው አያቱም። ይሄ ምልክት ስታዩ ንቁ እንጂ መጽሐፍ ቅዱስ ላይ በደንብ ተቀምጧል።
የጥቁሩ የዚህ ጥቁር ጉራቻ የሚባለው ፈረስ ባለቤት ያን የሚያዘው መንፈስ ነው የጋለበው የሚመጣው ምድር ላይ ነው የሚጋለበው ምድር ነው በፈረሱ በዚህ በሞት ፈረስ የሚጋለበው ስለዚህ እነዚህን ቦታዎች ሁሉ ኦሬዲ መታባቸዋል ምክንያቱም የእግዚአብሔር ቁጣ ነው በፊት እንዳይመታ የሚያደርገው የእግዚአብሔር ከለላ ነው የክርስቶስ ጥበቃ ነው እሱ ሸፍኖት በደሙ ያን ቦታ ላይ እንዳይነካ በኮቨናንት በኪዳን ምክንያት ነበር ነገር ግን የሰው ልጅ ፍላጎቱና አውሬነቱ እየጨመረ ሲመጣ የእግዚአብሔር ጥበቃውን ሲያነሳ ይሄ መንፈስ ይገለጣል ምድሪቱን በቸነፈር ይመታል ሰይጣን በፍጹም ለእናንተ ምራራ አይደለም በፍጹም ይራራ የምራራ ተቀድም የለውም እግዚአብሔር ኃይል ብቻ ነው ያንን ማድረግ የሚችለው ስለዚህ በትክክለኛው ይሄንን ይልና ከዛ ረሃቡን ድርቁን ቸነፈሩን አስቡት ምድር አይታ ማጣቃቸው አሁን ጥንት በሚባል ጊዜ ላይ ጦርነት አለ ጦርነት ነበር ነገር ግን ደግሞ ከጦርነት ጋር ረሃብ በድርቀት የምግብ እጥረት ምናምን እኮ ድሮ ጥንት በሚባል ጊዜ ላይ የለም ለምሳሌ በታላቁ እስክንድር ጊዜም ጦርነት ነበር እሺ ዘመናት ኢትዮጵያ በጦርነት ነው ያሳለፈችው ነገር ግን ድርቅ የሚባል ዓለም አጣቅም ድርቅን ዓለም ማወቅ የጀመረችው በእነዚህ 100 አመታት ወዲህ ነው ድብ ቤተሰቦቼ ለምን እንደሆነ ታቃላችሁ የድርቅ ታሪክና ሁኔታ ስፔሻሊ ከነዚህ 100 በጣም ከበዛ ደግሞ በነዚህ 300 አመታት ነው ድርቅ የሚባለው ነገር የተከሰተ የመጣው ለምን ብትሉ መሬት በፊት ጥንት በሚባል ጊዜ ላይ ፍሬዋን ትሰጣለች የዘራችሁበትን ሁሉ ታበቅላለች ለምን ድርቅ ይከሰታል ለምን ረሃብ ይከሰታል ረሃብ የሚባለው ነገር የለም ማለት ነው ስለዚህ በጣም መሰረታዊ ነገር ነው መነግራችሁ ስለዚህ አሁን ግን ባለው ጦርነቱም አለ ረሃቡም ይከሰታል አብሮ ለምን መሬት ከሰው ጋር እየተጣላች መጣለች ስለዚህ የምራባውያን መሬት ከነሱ ጋር እየተጣላች መጣለች ስለዚህ እዛ ጋር ምን ይለዋል ድርቅንም ረሃብን ይናገርና ዘይትና ወይኑን ግን አትንካ ይላል እንግዲህ ዘይትና ወይን ሁለቱም ለቤተክርስቲያን አገልግሎት የሚያገለግሉ ናቸው ለምሳሌ ለቁርባን ጊዜ ስጋው ደግሞ ሲፈተት አገልግሎቱ የሚሰጠው በወይን ፍሬ ነው እንደገና ደግሞ ዘይት ደግሞ ዘይትን እንዲሁ የመቀባት የሚባል መንፈሳዊ አንድምታ ያለው ነው እንግዲህ ወይኑ ለስካር የሚጠቀመው ወይ ደግሞ የወይን ጠጅ ማለታቸው የወይን መስከሪያውን አልኮልን እየተባለ አይደለም የወይን ጠጅ ብሎ ሲል መጻፍት ላይ ጁሱን እንደምትመለከቱት ወቁ ጁስ የሚጠጣውን ጁስ ወርዲ እንደ ብርዝ አይነት ደረጃ ላይ ያለው ሌቭል ነው የሚያሰክረው ሌላኛው ነው ስለዚህ በዚህ መልኩ ሆኖ የወይኑ ጁስ አገልግሎት ላይ ይውላል እንደገና ደግሞ ዘይትም እንደዚሁ መንፈሳዊ አንድምታ አለው ስለዚህ እንደይ ማለት በእግዚአብሔር እቅፍ ውስጥ ያሉ እግዚአብሔርን የሚወዱ የሚያመልኩ ሰዎችን አትንካ እነሱ መጉዳት አትችልም ይልና እነዛ ውጭ ያሉት መጉዳት እንደሚችል ዘይትና ወይኑን አትንካ ሲሰማው ብሎ ይናገራል ማለት ነው እንደገና ደግሞ በእጁ ሚዛን ይዟል ይላል ማለትም የምድር ፍትሃዊነት የሀብት ድርድር እኛ እናመጣለን ብለው የሚሉ ግሩፖች አሉ እነዚህ ግሩፖች ሰው ሚስጥሩን እስኪያቀድረስ ባለበት ጊዜ ዓለምን በሚዛንነት እንይዛለን ይላሉ ነገር ግን ዓለም ላይ ፍትሃዊ ሚዛን አይደለም የሚሰሩት የራሳቸውን ጥቅም ነው የሚያራምዱት የራሳቸውን ሐሳብ ነው የሚያራምዱ ዓለምን ለመጠቅለል የሚሄዱበት መንገድ እንጂ የሚሄዱት የእናንተን ጉዳይ አይደለም አይመለከታቸውም እሱ ላይ ከዛ ውጪ ደግሞ ስንዴ ላይ መሰረት አድርጎ ደግሞ የሚናገረው ሐሳብ አለው እዛ ላይ አንድ እርቦ ስንዴ በአንድ ዲናር ይላል ሶስት እርቦም ገብስ በአንድ ዲናር ሲሸጥ እንዳየ ነው እሱ የሚናገረው ምን ማለት ነው አንድ እርቦ የሚባለው 0.7 ኪሎ ግራም ነው ያን ጊዜ ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት ወይም ዮሐንስ ራእይን ባየበት ጊዜ አንድ እርቦ ተብሎ ሲባል አሁን ባለው ሲለካ 0.7 ኪሎ ግራም ይመጣል ማለት ነው ይዛ ሰዓት በአንድ እርቦ መለኪያ ብለው በሚለኩት አሁን ላይ ያነቀው ስዳቹ ስትለኩበት አለ እቃውንም አለ እርቦ መለኪያው በታሪክ የተቀመጠ ስለሆነ ስለዚህ እቃውን አሁን ሲለካ በአሁን በሚለካበት 0.7 ኪሎ ግራም ያክል ይመጣል ማለት ነው ስለዚህ አንድ ዲናር ደግሞ በወቅቱ አንድ ሰው ቀኑን ሙሉ ሰርቶ የሚከፈለው አንድ ዲናር ነው ስለዚህ ሙሉ ቀኑን ሰርቶ አንድ ዲናር ይከፈላል አሁን ባለው መመንዘር ይችላልላችሁ ማለት ነው አንድ ቀን አንድ ሰው የቀን ውሎ አበሉ ስንት ነው ደሞዙ ስንት ነው ብላችሁ ማሰብ ይችላልላችሁ ማለት ነው ስለዚህ 3 እርቦ የሚለው ወደ እንት ስታመጡት ወደ ኪሎ ግራም ስታመጡት 2.1 ኪሎ ገብስ ነው ማለት ነው ስለዚህ ምንድነው የሚለው 3 እርቦን በአንድ ዲናር ይላል ልብ በሉ which means ምንድነው አሁን ገብስን እንኳን ብታዩ 2 ኪሎ ግራም ገብስን አንድ ሰው ቀኑን ሙሉ በሰራበት ስራ ሚገዛ 2 ኪሎ ግራም ገብስ ነው ልፋታችሁ መጨረሻ ዘመን ላይ ልፋቱ ያይላል የሰው የልፋት መጠን ያይላል ኑሮ ግን በጣም ስለሚወደድ በጣም ትንሽ ነገር ነው ብትገዙት አሁን ላይ ለምሳሌ ቲማቲምን ይዩት ቲማቲምን ያህል ገብቷል አሁን እኛ እንኳን ኢትዮጵያ ውስጥ አሁን ቲማቲም 1 ኪሎ ግራም 70 ምናምን ብር ነው ያሉኝ ይገርመኛል ወደዛ ደረጃ ላይ እየገባ ነው ኑሮ በጣም እየተወደደ ነው
ለምንድን ነው ይሄ የሆነው ስትሉ ትንቢት ስላለ ነው። ለምን ያጥቆሩ ጉራቻ ፍረስ ሚጋለበው መንፈስ የተገለጠበት ጊዜ ስለሆነ ኑሮ ውድ ይሆነ ይቀጥላል። ውድ ቤተሰቦቼ ኑሮ በጣም ውድ ይሆነ ይቀጥላል። በፍጹም ሊቆም አይችልም። ከዚህም በላይ የሚወርድ ነገር የለም። እየጨመረ ነው የሚሄደው። ምክንያቱም የመጨረሻው ዘመን ላይ መሆኑን እንድትነቁ፣ ውድ ቤተሰቦቼ እንድትጠነቀቁ፣ እንድትጸልዩ፣ እንድትዘጋጁ፣ ክርስቶስን በመጻአቱ እንድትጠባበቁ፣ በየጊዜው የሚሆነውን ነገር እንድትጠባበቁ ይሄ ነገር በደንብ ያበረታቸዋል ማለት ነው። ስለዚህ አሁን እሱ ነው አንድ። ሁለተኛ ነገር ስለ ስንዴ ሲያወራ እዛ ጋር ስንዴ የዓለም ፖለቲካ ሆኗል። አሁን እንደምታዩት የነ ሩሲያና የነ ዩክሬን ጦርነት ላይ የስንዴ ጉዳይ አንደኛ ጉዳይ ነው። የዓለም ጦርነት ነው። እዛ ጋር ስለ ስንዴ ትንቢት ተነግሯል። ስለ ስንዴ ትንቢት ተነግሮ ስንዴ ዓለምን በዚህ የተቆጣጠረበት ጊዜ በታሪክ ውስጥ ለመጀመሪያ ጊዜ አሁን ነው የሆነው እንጂ ከዚህ ቀደም ባለው ስንዴ ለምሳሌ ዛሬ 300 ዓመት 200 ዓመት ስንዴ ዓለምን ፖለቲካ አልተቆጣጠረም። ምክንያት ቢባል ስንዴ አሁን ላይ ባለው በማሽን ተፈጭቶ ደቆ ለፓስታ፣ ለማካሮኒ፣ ለብስኩቶች፣ ለኬኮች አገልግሎት ስለሚውል ዓለም ላይ ሁሉ ስንዴ ተፈላጊ የሆነበት ጊዜ አሁን ነው። ስለዚህ ኢቭን በኢትዮጵያ ውስጥ ራሱ ስታዩ አሁን ፍርኖ ዱቄት አሁን ነው አይደል በጣም ተፈላጊ የሆነው። በዛሬ 20 ዓመት ወዲህ ነው ፍርኖ ዱቄት በጣም ተፈላጊ የሆነው። ከ20 ዓመት በፊት ግን ፍርኖ ዱቄት ይሄን ያክል ተፈላጊ አልነበረም። ኢቭን ዳቦ ራሱ በስንዴ እንኳን ስንዴ በዳቦ በኢትዮጵያ ባህል ያለ ስንዴ ተፈጭቶ ነው እንጂ የሚበላው በፍርኖ ዱቄት የመጣውን ስንዴ አይደለም እንደምታውቁት። ስለዚህ ከነዚህ 20 ዓመታት ወዲህ ያለውን ስታዩ የስንዴ ፖለቲካ እየጨመረ መጥቷል። አሁን ኢትዮጵያ ስንዴ ተክላ ዓለም ላይ ኢንፍሉዌንሻል ለመሆን የምትፈልገውም ለዛ ነው። የስንዴ ፖለቲካ እየጨመረ መጥቷል። ያን ሁሉ ይነግራቸዋል ማለት ነው። ስለዚህ ይሄ አሁን ይሄ የጉራቻው ፈረስ የበላይነት ያገኘበት አንደኛው ያልኳችሁ ይሄን ነው ማለት ነው። ስለዚህ በ21ኛው ክፍለ ዘመን አሁን ባለው በ20 ክፍለ ዘመን ብቻ 70 ሚሊዮን ሰዎች ገደማ በረሃብ የሞቱበትን ታሪክ ስታዩ፣ እንደገና ደግሞ አሁን ያሉን የስንዴ ፖለቲካ ስታዩ፣ የኑሮ ውድነቱ ስታዩ፣ የዶላር መውደቅ፣ የብር መውደቅ፣ የናምኖች ስታዩ፣ እንደገና ደግሞ አጠቃላይ የተከሰቱ ነገሮች ረሃቡ፣ ቸነፈሩ፣ ሁሉ ነገር አንድ ላይ ሆኖ የመጣበት፣ እንደገና ደግሞ ምዕራባውያንም በድርቅ እየተቀጡ እየተጠቁ ያሉበት፣ ወንዞቻቸው እየደረቀበት እየተመቱ ያሉበት፣ ኢትዮጵያ ውስጥም እንደዚህ ነገር እየተከሰተ ያለበት፣ ዓለም ላይ ሁሉ ተመሳሳይ ነገር እየመጣ መጣ። ለምን ብላችሁ ከጠይቃችሁ ጉራቻው ፈረስ አሁን ባለንበት ሁኔታ ላይ ከስርዓቱ መንፈሱ የተለቀቀበት ጊዜ እንደሆነ ቼክ እንድታረጉ ያስችላቸዋል ማለት ነው። አራተኛውን ፈረስ ጋላቢ ብቻ ልንገራችሁና ይህን ፕሮግራም ደመድመዋለሁ። ድንቅ ጊዜ ሆንላችሁ ውድ ቤተሰቦች፣ ያከብራችኋለሁ፣ ወዳችኋለሁ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሳልሲ ሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክብራትና ክብራን ቤተሰቦቼ አሁንም ቀጥዬላችኋለሁ። ይህን ፕሮግራም ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግና አትርሱ። ለብሰዎች እንድታካፍሉን ጠይቃችኋለሁ። እንደገና ደግሞ ሁለተኛ ቻናላችንን ደግሞ ግቡና ሰብስክራይብ አድርጉልን። ምክንያቱም ይሄ ስትራይክ ቢደረግ አንዳንድ ስክራይብ የሚደረገው ነገር ስላለ ስትራይክ በሚያደርጉበት ሰዓት አማራጭ ቻናል ስላዘጋጀን እዛ ላይ ገብታችሁ እዩት። እንግዲህ በዮሐንስ ራእይ ምዕራፍ 6 ላይ የተቀመጠው አራተኛው ፈረስ እንዲህ ይለዋል። እሱን አራተኛው ማህተም በፈታ ጊዜ የአራተኛው እንስሳ ድምጽ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱ ላይ የተቀመጠው ስሙ ሞት ነበረ ይላል። ሲኦልም ተከተለው። ሲኦል ሁሉ እንደተከተለው ነው የሚናገረው። ስሙ ሞት ነበረ ነው የሚለው። ልብ በሉ፣ ሲኦል ሁሉ እንደተከተለው። ሲኦል ማለት ወደ ሲኦል የሚወስዱ ኃጢአቶች ሁሉ ይህንን ሐመር የተባለውን ፈረስ ተከትለው ነው የሚመጡት። በጣም ይገርማል። ከዛ በሰይፍና በረሃብም በሞትም በምድርም አራዊት ይገደሉ ዘንድ ከምድር በአራተኛዋ እጅ ላይ ስልጣን ተሰጣቸው ይላል። የምድር አንድ አራተኛውን ያክል ሰው የሚፈጁበት መካኒዝም ነው ይሄ። ይሄ መንፈስ አሁን ተገልጧል። ሐመር ፈረስ ነው። እዚህ ላይ እንደምታዩት በእርሱ ላይ የተቀመጠው ሞት ነበረ ይላል። የሞት ምልክት ይዞ የወጣ ነው። እንግዲህ ይሄ ምንድን ነው ብላችሁ ስትሉ ደግሞ አሁን በዚህ ዘመን መጨረሻ ላይ በአደንዛዥ እጽ፣ በኃጢአተ ሰዶም፣ በካንሰር ሰዎች በሚያደርጓቸው መጥፎ ተግባራት ሰዎችን የሚፈጅ መንፈስ ነው። በመጠጥ በጉበት በማበላሸት ኩላሊት ፌል እያደረገ አብዛኛው ሰው ይህንን ተግባራት የሚፈጽሙትን ሰዎች እንዲፈጽሙ ያደርግና ወደ ሲኦል የሚነዳ መንፈስ ነው ማለት ነው። የዘመን ፍጻሜ ላይ የተገለጠ ነው። ለምሳሌ አደንዛዥ እጽ አሁን ነው ያለው እንጂ ጥንት አልነበረም። ለምሳሌ ሲጃራ ብዙ ሰዎች በካንሰር እየገደለ ነው አሁን ነው የተከሰተው እንጂ ጥንት በሺህ ዘመናት ልዩነት አልነበረም። ሁሉም እነዚህ በግል ደረጃ ላይ ሰዎችን የሚገድል ሞት መንፈስ ነው እና ይሄ የጉራቻ ፍረስ ተብሎ ነው የሚጠቀሰው። ይሄ ላይ ስትመለከቱት በተለይ
ሲኦልም ተከተለው የሚለውን ቃል ደግሞ ዛሬ ታያላችሁ። ሲኦልም ተከተለው ማለት ነው አንድ ሰው ለምሳሌ ኃጢአተ ሰዶም እንዲሆን አድርገው ያሳመኑ ሰዎች ኃጢአተ ሰዶም ውስጥ ከተከተቱት በምድር ላይ የማይፈልገውና የሚፈልገውና ሁሉ ኃጢአት ሰብስቦ ሰውየው ማድረግ ይችላል ማለት ነው። አእምሮን ነው የሚቆጣጠሩት። ስለዚህ ግብረ ሰዶም ወይ ኃጢአተ ሰዶም መብት ነው ይላል። ከዛ እዛ ላይ ተከታትሎ የፈለገውን ኃጢአት ደግሞ ትጭኑበታላችሁ። እጽ ይጠቀምላችኋል። ሲጃራ ጥስ ብትሉት ያጨሳል። ናይት ክለብ ሄደ ጨፍር ብትሉት ይጨፍራል። ምክንያቱም ኃጢአትና ሞት ሲኦል ሁሉ የሚከተሉት የሞት ዝርያ ነው። መጨረሻ ላይ አብዛኛው ሰው በመጠጥ ናይት ክለብ ሆኖ በብዙ ጉበት በሽታና ብዙ ፌለሪቲ የሞተው ከዚህ ጋር ተያይዞ ነው ማለት ነው። ስለዚህ በሰይፍና በረሃብን በሞትም ይገደሉ ዘንድ ይላል በምድር አንድ አራተኛውን እጅ ላይ ስልጣን ተሰጠው ይላል። ይኸውላችሁ እዚህ ጋር በጣም የሚገርም ነገር ነው። ለምሳሌ እጽን አስጠቅመው በጣም ብዙ ሰዎችን በጦር ሜዳ እንዲሰው ሲያረጓቸው እጽ የተጠቀመ ሰው ሀይ ስለሚሆን ማሰቢያ ሁሉ ስለሚሰውርበት በሰይፍ በምን በፈለገው ነገር ሰው ሊገድል ይችላል። ራሱን የሚያጠፋ ሰዎችን ያጠፋል። ብዙ ሰዎች ለምሳሌ ጠጥተው አትንዱ የሚል ነገር አለ። ለምን ሰዎች ብዙ አደጋ ሞት ከመጠጣትና ከሱስ ጋር ተያይዞ የሚከሰት ነው። ሰውዬው እኮ ስለጠጣ ብቻ አይደለም የሚገለበጠው። አደንዛዥ እጽ ከወሰደ አሽታ አታቆም። እጽም ወስዶ ሊሆን ይችላል እኮ ሰውዬው። ስለዚህ ጠጥተህ አታሽከርክር ብቻ ሳይሆን አደንዛዥ እጽም ተጠቅመህ አታሽከርክር፣ ሀይ ሆነ እጾችን ተጠቅመህ አታሽከርክር መባል አለበት። ብዙ ሰው በዚህ አደጋ በአለም ላይ ሞት ሲመዘገብ ከእጽ ጋር ተያይዞ በሚደረግ የመኪና ሂደት ሞት ይመጣል ማለት ነው። ስለዚህ እዛ ጋር እንደምታዩት በዚህ ዘንድ ይገደሉ ዘንድ ምድርን አንድ አራተኛውን ሰጠ ይላል። እንደገና ደግሞ ምሳሌ እዚህ ጋር በረሃብ መጠቃትን ወይም ደግሞ የሰውነት መጎሳቆርንም ጭምር ያሳያቸዋል። ብዙ ሰዎች በደቀው ምሳሌ በእጽ የተያዙ ሰዎች፣ በሱስ የተያዙ ሰዎች አካላቸው ደቆ በረሃብ የተጠቃ ሰው መስለው ነው የሚሞቱት። እና ይሄ ሁሉ የመጣበት ይሄ ጉራጭ ማን ነው ሀመር የሚባለው ፈረስ ወይም ፔል ወይም ግራጫ ፈረስ ነው መልኩ። ስለዚህ የዚህ ፈረስን የሚወክለው መንፈስ ሲገለጥ አብዛኛው ሰው የሚሞትበትን ሞት ዝርያ ይነግራቸዋል። ብዙ ሰው ነው ዲፖፕሌት የሚያደርጉት በዚህ አንድ አራተኛውን የዓለም ህዝብ የሚጨርሱት በዚህ ጉዳይ ነው። ብዙ ሰው እንደምታዩት አሁን በእጽ ነው እያለቀ ያለው። በኃጢአተ ሰዶም ራሱን እየኮነነ ራሱን እየረገመ ራሱን እያጠፋ የሚገልሰው ስንት ነው። ሃሎዊን የሚባል አሜሪካዎች የሚያደርጉት ላይ በእጽ በሱስ በመጠጥ በካንሰር ሰዎች ራሳቸውን እጅ በራሳቸው የሚያጠፉበት እንደሆነ ታያላችሁ። እንደገና ደግሞ ፔል ይለዋል እዛ ላይ ግራጫ ወይም ሀመር የመሰለ ፈረስ ይለዋል። ይሄ ደግሞ የሚያሳያችሁ ሲሞቱ ሰዎች ብዙ ጊዜ በዚህ አይነት በሱስ ለምሳሌ በእጽ በመጠጥ ሰዎች ሲሞቱ ፔል ነው አመዳም አድርጎ ነው የሚገለው። ካንሰር ሲገድል አመዳም አድርጎ ይገላል። ወዝ ከወዝ ውጭ አድርጎ ይገላል። እና እሱ ነው ግራጫ። ሰውየው በሂደት እየሞተ ነው የሚሞተው ማለት ነው። እየኖረ ይሞታል፣ እየሞተ ይሞታል። ሰውነቱ ድራይ አውት እያደረገ በካንሰር እየጠቃ እየከሳ እየደቀቀ ብና ከሰውነት ተራ ውጭ ወጥቶ የሚገልበት ሜካኒዝሞች አንድ አራተኛውን ይዛል ማለት ነው። በዚህ መልኩ እነዚህ አራቱ ፈረሶች መጨረሻው ዘመን አሁን የተገለጡበት ጊዜ ስለሆነ ራሳችሁን ነቅታችሁ ዘመኑን እንድትዋጁ በዘመን ውስጥ ደግሞ እግዚአብሔር እንድትወዱት በየቤተ እምነታችሁ እግዚአብሔርን እንድታመልኩት። እግዚአብሔርን የሚወድ ሰው እግዚአብሔርን የሚያመልክ ሰው አይፈራም፣ አይርበተበትም፣ አይደነግጥም። ምክንያቱም ወዴት እንደሚሄድ ያውቃል። ሕይወቱን ከእግዚአብሔር ጋር ያደረገ አካሄዱን ከእግዚአብሔር ጋር ያደረገ ሰው በፍጹም ፍርሃት የሚባል አያጥቀው። በህይወቴ እኔ በጣም ፍርሃት የሚባለው ማሽን ከገደልኩት ቆየሁት። እግዚአብሔርን ብቻ ነው የምፈራው፣ ፈሪሃ እግዚአብሔር ብቻ እንጂ የጨለመው ዓለም ፍርሃት በህይወቴ ውስጥ የለም። ዲያብሎስ ምን ያደርገኛል፣ ሰዎች ምን ያደርጉኛል ብዬ መፍራትም ማሰብም አልፈልግም። ግን መጠቀቅ የሚገባኝ የግድ እኔም የራሴን ፓርት መወጣት ስላለብኝ ነው። እግዚአብሔር እንዲያግዘኝ እኔም የራሴን ተግባር መወጣት ስላለብኝ ብቻ እጠነቀቃለሁ። ከዛ ውጪ በጥንቃቄ ጉድለት እንኳ ቢሆን የኔ ጌታ አሳልፎ አይሰጠኝም። እኔ አምነዋለሁ። መቼ ነው ና ሲለኝ፣ በቃ ስራህን ጨርሰሃል ና ዛሬ ያለኝ ቀን ወይም በቃ አገልግሎትን አበቃ እዚህ ጊዜ ላይ ካለ እግዚአብሔር ትሄዳላችሁ። ደስ ብሎኝ እሄዳለሁ። እዛን ጊዜ ከፈለገም በሰው እጅም ልጠፋ እችላለሁ፣ በምንም ነገር ልሄድ እችላለሁ። ምንም አይመስለኝም። የኔን ቀን ቆርጦ የሚይዝልኝ ሰው አይደለም፣ እግዚአብሔር ነው። የእናንተን ቀን ቆርጦ ቀጥሮ የሚይዝላችሁ እግዚአብሔር እንጂ ሰው አይደለም። ስለዚህ በትክክለኛ ማሰላሰል ስትኖሩ የዘመን ፍጻሜ ላይ እንዳላችሁ
ቢዝነስም ስትሰሩ የዘመን ፍጻሜ ላይ እንዳለ ሰው ሆናችሁ ቢዝነስ ስሩ። የዘመን ፍጻሜ ላይ ያለ ሰው ቢዝነስ ሲሰራ እግዚአብሔር እንደሚመለከተው አርጎ ይሰራል። በሰዎች ላይ ግፍ በደል ፈጽሞ ገንዘብ ማግኘት አይፈልግም ወይም ደግሞ በብዙ መልኩ ለህይወቱን ጠብቆ ነው የሚኖረው። ስለዚህ ገንዘብን ካገኛችሁ ደግሞ ገንዘቡን ለበረከት ታረጉታላችሁ። ለእግዚአብሔር ለሚወደው ተግባር ያዋላችሁ ስለምትሄዱ ዘመን ፍጻሜ ላይ ያለ ቢዝነስ ሰው ትምርቱን ካወቀ የዘመን ፍጻሜ መሆኑን ጠንቅቆ ካወቀ በሚያረጋው ነገር በጠቅላላ እግዚአብሔር እንዲከብርበት አድርጎ ይሰራል ማለት ነው። ስለዚህ ገንዘብንም ቢሆን ትዳርንም ልጅንም ቢሆን ሁሉንም ስራችሁንም ቢሆን እግዚአብሔር እንደሚከብርበት ያረጋችሁ ያስባችሁ ስሩበት። መቼ እንደምንሄድ መቼ እንደምንሞታ አናቅም ወይ ጌታችን ኢየሱስ ክርስቶስ መቼ እንደሚመጣ አናቅም። ተዘጋጅቶ መጠበቅ ግን በጣም ጥሩ ነው። ስለዚህ ተዘጋጅታችሁ ጠብቁ፣ አይዟችሁ፣ አትፍሩ። ያለነው ምርጥ ጊዜ ላይ ነው። እንድትነቁ እንድትጠነቀቁ ግን እንደነዚያ መረጃዎችን አካፍላችኋለሁ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ ሚዲያ ዝግጅት ስለተከታተላችሁ እግዚአብሔር ያክብርልኝ። ቀጣዩ ፕሮግራም ደግሞ የሚገርም መረጃ ይሆንላችኋል። እውቀት ታላቋ እግዚአብሔርን ታከብራለች። ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ